ፋሽቱ የአብይ ቡድን የባዕድ ሰራዊት በመጋበዝ በእቅድ ሆን ብሎ የትግራይን ህዝብ ከምድረገጽ ለማጥፋት ሁሉም አይነት አማራጭ በመጠቀም የጄኖሳይድ ወንጀል እየፈጸመ ይገኛል። ከነዚህም ዜጎች በሰው ሰራሽ ረሃብ መድኃኒት በመከልከል ታመው ህክምና እንዳያገኙ የህክምና መሳሪያዎችን በማውደም ለበርካታ ዓመታት በአገሪቱ ሀብት የተገነቡ መሰረተ ልማት እንዳልነበሩ ለማድረግ እየሰሩ ናቸው። ባይደር ስፔሻላይዝድ ሪፈራል ሆስፒታል የቴክኒክ ባለሙያዎቹ ጸጋይ መረሳና ከላሌ አፈራ እንደሚሉት አሁንም በትግራይ ህዝብ ከበባውና ክልከላው ተጠናክሮ በመቀጠሉም በመብራት አለመኖርና በነዳጅ እጥረት ምክንያት ከፍተኛ ዋጋ ያላቸው የሀገር ንብረቶች ከጥቅም ውጭ እንዲሆኑ በማድረግ ዜጎች በተለያዩ በሽታ ሲጠቁም በሽታቸው ለማወቅ የሚያግዙ የህክምና መሳሪያዎች ከጥቅም ውጭ እንዲሆኑ ፋሽ ቡድንና ሸሪኮቹ እየሰሩ ነው ብለዋል። አንድ ታካሚ መጥቶ ጭንቅላት ደም ቢፈስበት የታካሚ እንደፈሰሰ ማየት አትችም። ሰርጀሪም ዝም ብለ በደፈናን የሚሰራው እና ይሄ ማሽን ብሬንና ስፓይናል ኮርድ በሽታዎችን ለመነዘንትን ለመለየት በጣም ጠቃሚ ነው። አሁን ይሄ ማሽን አሁን በአገሪቱ በስትሬንግዙ በፊልድ ስትሬንግዝ ስሪ ቴስላ ነው ብቸኛ እዚህ ነው የነበረው እና አሁን ግን ያው ቶታሊ ነው እያጣን ያለ ነው። ጀስት መብራት ካላገኘ ይሄ ማሽን እንደምታየው ወደ ድንጋይ ነው የሚቀየረው። ምንም ብረት ሆኖ ነው የሚቀረው። ውስጥ ያለው ሂሊየም ጋዝ ፊልዱን እንዲቆይ ማግኔቲክ ፊልድ አለ። እሱ ማግኔቲክ ፊልድ ከጠፋ ግን ይሄ ማሽኑ እንደ ድንጋይ ነው የሚቆጠረው። ጀስት ያው መጣል ነው ያለበት። ይሄ ማሽን ምንድነው ከኢነርጂ ጋር ነው የሚያያዘው። ያው እንደ ትግራይ ቶታሊ መብራት የለም። መብራት ከሌለ ማለት ነው ይሄ ማሽን ቶታሊ ከጥቅም ውጪ የሆነ ነው ማለት ነው። አሁን ለምሳሌ መምብሬን የሚባል አለ። አሁን እዚህ ላይ ያው መምብሬን ውሃ ኦልዌይስ ምንድነው ፍሬሽ ማይ ያስፈልገዋል። ፍሬሽ ውሃ ያስፈልገዋል። ስለዚህ ምንድን ነው ፍረሽ ውሃ ከሌለ ደግሞ ያው ለየራት አሉት እዛ ላይ የሚባላሽት ማለት ነው። ስለዚህ ፍረሽ ማይ ከሌለ ቶታሊ ዳሜጅ ይሆናል ማለት ነው። ኩላሊት እጥረት የሚደረገው ቶታሊ ከዚህ ማሽን ነው የሚያያዘው። ስለዚህ ይሄ ማሽን የለም ማለት ምንድን ነው ያው ኩላሊት እጥረት መስራት አይችልም ማለት ነው። ይሄ ማሽን ለትግራይ ብቻ አይደለም ሲያገለግል የነበረው ጀስት ከአማራ ክልልም ይቅርም ከአዲስ አበባም ይመጡ ነበር። ለዚህ የተሻለ እንትን ነው ይሄ ማሽን በደንብ በሽታዎችን መለየት ይችላል። ካሉ ሌሎች ማሽኖች የተሻለ አቅም ነበረው። ያውም ኤርትራም ጭምርም እየመጡ አገልግሎት ያገኙ ነበር። የህክምና መሳሪያዎች ለትግራይ ህዝብና አጎራባች ክልሎች ብቻ ሳይሆን ከአዲስ አበባ እንዲሁም ከኤርትራ በሪፈር ለሚመጡ ይታከሙበት የነበሩ የህክምና መሳሪያዎች መሆናቸውና ለህክምና የጀርባ አጥንት ከመሆኑ የተነሳም በሽተኛ ላይ ሞት እንደ መፍረድ ነው ሲሉ በአይደር ስፔሻላይዝድ ሪፈራል ሆስፒታል ምክትል አስተዳዳሪ ፕሮፌሰር ብርሃነ አለም ያስረዳሉ። የሰው ህይወት ማለፍ ለምደነዋል ማለት ይቻላል። በየቀኑ ከህፃን እስከ ትልቅ ለምደነዋል። በጣም የሚያሳስበው ደግሞ ለቀጣይ ትውልድም ይተርፋል ብለን የምናስባቸው የህክምና እቃዎች አሉ። እዚህ የአጥንት መገጣጠሚያዎች፣ የተለያዩ ችግሮች በዛ ነው በደንብ መለየት የሚቻለው ማለት ነው። ሰው ለእነዚህ ሁሉ ህመሞች ተጋልጠው የመጣ ታካሚ ያው ይሄ ማሽን ስለሌለ ምንም ልናደርግ አንችልም እያል ነው የምንመልሰው ማለት ነው። የህክምና ውሃ ማጣሪያ መሽን አለን እዚህ ሰው። ይሄ ውሃ ማጣሪያ መሽን ውሃው ለመጠጥ ለምናምን አይደለም የምንጠቀምበት። ውሃው እዚህ መሽን ከተጣራ በኋላ ለኩላሊት ታጣቢ ህመምተኞች ይጠቀሙበታል። እቃዎች ካልመከኑ፣ ከዚህ ውሃ ካላገኙ ኦፕሬሽን የሚባልም አገልግሎት መስጠት አንችልም ማለት ነው። እነዚህ ኩላሊት ታካሚዎችም ያው ልናቆም ነው አሁን ወደዛ ለበል ደርሰናል። ኦነስትሊ ስፒኪንግ አገሪቷ ከፍተኛ ወጪ ያወጣችበት ቢሆንም የነገን ጊዜ ባለማሰብናም የህዝብ ንብረት መሆኑን በመዘንጋት አሁንም ይህንን የህክምና መሳሪያ ማጣታችን በርካታ የአገሪቱ ዜጎች ያለ ህክምና እንዲሰቃዩናም በቀላሉ ታክመው ሊድኑ የሚችሉ እያጣናቸው እንሄዳለን። ይህ ደግሞ ለትግራይ ህዝብ ብቻ ሳይሆን ለአገሪቷ ከፍተኛ ኪሳራ ነው ሲሉ ምክትል አስተዳዳሪው ይናገራሉ። የእነዚህ ሁለቱም መሽኖች ብልሽት እንደ ትግራይም እንደ ሀገርም በጣም ትልቅ ኪሳራ ነው ብለን እናስባለን። ኤምአርአይ መሽን ብታዩ በቀላል ማዳን እየቻል እስከ 100 ሚሊዮን በአሁን ባለው የዶላር ዋጋ እንኳን ብናሰው ሌላ ነው። ከ200 300 ሚሊዮን ነው የሚሆነው። ለዚህም ነው ለቀጣይም ይሄ ገዝተን እንኳን እንተከዋለን ብንል አንችልም። ኢትሪ ስማት በጣም ትልቅ ኪሳራ ነው ያለው።
ፋሽስት የአብይ ቡድን አምባገነን የኢሳያስ ቀጥረኛና በብልጽግና ስም የተሰባሰበው የአማራ ኃይል የትግራይን ህዝብ በመጨፍጨፍ እንዲሁም ጠቅላላ መሰረተ ልማቶች ጨምሮ የነበሩትን የመንግስት የግልና የህዝብ ድርጅቶችና ፋብሪካዎች ሙሉ በሙሉ መውደማቸው አይዘነጋም።